ጀርኮባ ይባላል። በመስቃን ወረዳ በበቼ ቀበሌ ገበሬ ማህበር የግብርና ጽህፈት ቤት ኃላፊ ነኝ። አሁን የምገኘው በዚህ በበቼ ቀበሌ ገበሬ ማህበር ውስጥ በስንዴ አምራች የሆነው ጽህፈት ቤት፣ በዘር ብዜት የሆነው ጽህፈት ቤት አካባቢ ነው የምገኘው። አሁን ቆይታ ከማደርገው ከዚሁ ስንዴ አምራች ከሆኑት አቶ መሀመድ ኑሪ አላቦ የተባሉት አርሶ አደር ጋር ስንዴን በመስመር እንዴት መዝራት እንደሚቻል ቆይታ አብረን እናደርጋለን። ከዲቻ ደረሽ ከዲቻ ነሽ? በዚህ እንትና ነህ ከዲቻ ባሽኝ ቀርኩ አዘጋጀው በደንብ። ጋሽ መሀመድ ምንድን ነው ያዘጋጀው? እኔ አሁን ያለኝ መሬት ሄክታር ነው። 100 ኪሎ አዲሱ ዳፕ አዘጋጅቻለሁ። 100 ኪሎ ዩሪያ 34 ኪሎ አዘጋጅቻለሁ። ሴንቲሜትር 20 ሳንቲሜትር ለመለካት አዘጋጅቻለሁ። 100 ኪሎ ቀቀባ ስንዴ አዘጋጅቻለሁ። ምርጥ ዘር ሌክታር። ጋሽ ሞይ 34 ኪሎ ብቻ ዩሪያ ለምን አዘጋጀ? 34 ኪሎ ዩሪያ ዛሬ ከአዲሱ ዳፕ ጋራ አንድ ላይ ሰጠዋለሁ። በኋላ ደግሞ 66ቱ በሶስት ሳምንቱ በኋላ ቀጠሉ መሬት ከሸፈነው በኋላ ይሰጠዋሉ። ዝናብ ሲሰጠን ቅጠል ሲሸፍን የምንሰጠው። ጋሽ ሞዬ በመስመር መሀል 20 ሴንቲሜትር ነው የሚያስፈልገው ብለኸኛል። በብተናስ ቢሆን ምን ችግር አለው? እኛ 20 ሴንቲሜትር የተፈለገው አንደኛ መስመር ያፈለግ ነው። ዘሩ እንግዲህ አንደኛ በትክክል ይበቅላል፣ ሁለተኛ ለምርት ምቹ ይሆናል፣ ሶስተኛ አረማም ለመቆጣጠር በጣም አመቺ የሚሆነው፣ አንደኛ ደግሞ መውለዱ በጣም ይፋፋል፣ ይወልዳል። ከዛ ላይ እህሉ ምርት ራሱ አይኑ ራሱ የማዋፈር ስላለው ክፍተቱ በሽታ የሚባል ነገር አይነካውም። ራሱ ከተለያዩ በሽታዎች ይጠበቃል። ይህን እኛ የፈለግነው ለዚህ ነው 20 ሴንቲሜትሩ። ጋሽ ሞዬ የመስመር መዝራት ጥቅም ነገርከኝ። ከመስመር መስመር እንዴት አድርገህ ነው የምታወጣው? ልትነግረኝ ትችላለህ? እሺ፣ እኛው አዘራሩ የዘር አዘራሩ እንግዲህ በሬ መስመር ቀጥ አድርጎ ካወጣ በኋላ ዳፕ እና ዩሪያው ተደባልቆ ከዛ በኋላ የዳፕና ዩሪያ አደባልቆ የሚዘራው ልጅ ሰው መሬት ትንሽ የሚከድን ስራ ይሰራል። ትንንሽ ነገር ይከድነዋል። ከከድነው በኋላ ደግሞ ዘሩ ምን ያደርጋል? ከዛ ደግሞ ዘሩ ይከተላል። በጠበቀ ሞድ ማለት ነው። ዘሩ እንዳይበዛም እንዳያንስም በትክክል ይጥለዋል። ከዛ በኋላ ይሄ ደግሞ ትንሽ መሬት ከሰጠ በኋላ ዘሩ ከጣለ በኋላ ማሁኑ መልሶ መልሶ በሬ ተመልሶ እየከደነ ይመጣል። ያም ከዚህ ሲመጣ ከኋላው ክል ደግሞ ዘሩና መዳበራው ማልበሱ አይለቅም፣ ስራው አይለቅም። ይሄ ዘሩና እርሻው አንድ ላይ ነው የሚያልቁ የሚከተቱ አንድ ላይ አልቀው በትክክል በሙድ አልቀው ነው ምንገባው እኛ። ጋሽ ሞዬ በደንብ እዚህ አስረድተኸኛል። ማሳ ላይ አሁን በደንብ ልታሳየን ትችላለህ? አዎ፣ በሬ ማዘጋጅቻለሁ፣ ዘር ማዘጋጅቻለሁ፣ ልጆች ማዘጋጅቻለሁ። እንሂድ፣ ማሳ አሳይሻለሁ። ማሳ ይሄ ነው ያለ። ዝለስለስባል ጠምደናል፣ ዘር ይዘናል ነው እኛ። አሁን ማሳይሽ 100 ኪሎ ዳፕና 34 ኪሎ አደባልቄ ነው ለዘር የምጀምረው። አሁን ደግሞ አሳይሻለሁ። ዳፑ እዚህ ነው ያሉት። ሶስት እጅ ዳፕ አዲሱ፣ አንድ እጅ ዩሪያ አደባልቀን እንሰጣለን። ዩሪያውን ሁለት አሁን ከዩሪያ ደግሞ
አንድ እጅ ምረባራው ነው። አሁን አደባልቀዋለሁ። ዘሩን ጀምር ነው። ልጅን ልካለሁ። ሂድ ዘሩ ሂድ እናምጣ። ቶሎ በል ታው ፋቴ ዘሩ ይዘሽ ታጁ መዳብራ ዘና ቶሎ በል ቶሎ በሉ። አሁን ቅድም ባልኩሽ መሰረት እኛ ዘሩ እርሻ ጀምረዋል። መስመሩ አሁን ታጁ መዳብራ ጣል ክደን፣ ከዛ በኋላ ደግሞ ዘሩ ጀምሪ። ፋቴ ጀምሪ፣ ቶሎ በይ ተው። ማልሹ መስመሩ የለም። እንግዲህ ስንመጣ መዳብራውና ዘሩ ጥለነዋል። አሁን ደግሞ ስመለስ 20 ሴንቲሜትር ተጠብቆ ነው የምመልሰው። እየሸፈነም ከኋላም ደግሞ እየጣሉ ነው የሚሄዱ። ቅድም ያልሽ መሰረት ይሄ ነው 20 ሴንቲሜትር። ጋሽሞ ይሄ መስመር አዘራር እንዴት ወደድከው? እኛውን ይሄ የመስመር አዘራር የጀመርነው ለብስ ስላገኘንበት ወደን ነው። አድካሚም ቢሆን ጥቅሙ ይበልጣል። አንደኛ የዘር በክረት የለም፣ ሁለተኛ የምርት ከፍታ አለው። እንኳን እኛ ቀርቶ ሌላም ሰው ለምዶ ዛሬ እየተከታተለ በዚህ በአሁኑ ጊዜ በዚህ በመስመሩ እንዘራ። ዛሬ ብትና የሚባል ነገር ተረስተዋል፣ ራሱ አይታወቅም። ለምንድነው? ለውጥ ስላለበትና ምርት ስላገኘንበት ከፍተኛ ለውጥ አለው፣ ጥቅም አለው። ህዝባችንም ቤተሰባችንም ለውጠንበታል ያገኛል። ጋሽ መሀመድ ዛሬ ልጆችህም አንተም ለዚህ ለጥሩ ትምህርት ተዘጋጅተ ጊዜህን መስዋዕት አድርገህ ለጥሩ ትምህርት ስላስተማርከን እጅግ አድርጌ ነው በቀበሌው ስም በአርሶ አደሮች ስም የማመሰግን። ወደፊትም ካንተ እንደማልለይም ጭምር አመሰግናለሁ። እኔ አመሰግናለሁ። እንኳን ለዚህ ያደረሰ ስንሰራው የነበረውን የስንዴ አዘራር ዘዴ ከእርሻ ተጀምሮ ነው። አንድ አርሶ አደር ሞዴል አርሶ አደር ከሰባት እስከ ስምንት ጊዜ መሬቱን ያለሰልሳል። ከዛ በኋላ ምርጥ ዘር ጥሩ ምርጥ ዘሮች 100 ኪሎ ግራም ለሄክታር ያዘጋጃል። 100 ኪሎ ግራም ኤንፒኤስ አዲሱ ማዳበሪያ ያዘጋጃል። ዩሪያ ደግሞ 100 ኪሎ ግራም ያዘጋጅና ከዛ ላይ ግን ዘር በሚዘራበት ሰዓት 34 ኪሎ ግራም ዩሪያና 100 ኪሎ ግራም አደባልቆ መጀመሪያ እሱን ይሰጣል። ከዛ ከሰጠ በኋላ ዘሩ ማዳበሪያውን ካለበሰ በኋላ ስንዴ ተከታይ ይዘራል። ስንዴ በትንሹ ድግሩን አሳንሶ ብዙ ጥልቀት በማያስገባ መልኩ ይዘራና ከዛ መሬቱን እርሻውን ካለበሰ ዘሩ መልበስ በትንሹ በስሱ ነው የሚለብሰው። የድግሩን ሳይዝ ግን 20 ሴንቲሜትር እንድትመጣ አድርጎ ነው የሚያስረው። አርሶ አደሩ ያስተሳሰሩ ዘዴ በዛ መልክ ነው። 20 ሴንቲሜትሩ አንተናትልም። ከዛ በኋላ የዘሩ ውጤት ከ60 እስከ 68 ኩንታል የተሻለ ምርት አግኝቶ ተጠቃሚ የሚሆንበት እንትን ያለው። ስለዚህ ስንዴ በጣም በለሰለሰ መሬት ላይ ከተዘራ እስከ 60 እስከ 68 ኩንታል አግኝተውም ተጠቃሚ የሆኑ አርሶ አደሮችም አሉ።